تجمعون إيهاو برو إيهاو وددرو بازي باكول قو تشونو بازي باكول دمو عند بلاوال آها دونو يبودن سماعشو بتاشنفو متوشي برو منتارو بتالاشو هوس بتالا كفلو متاكا ماشو تسويتش اند تاكا ومرداتنو فرلغو استانشي غاي قويلة ما ننو استيزيغا زيغا يقول لما نيو بلا لو انتي سبتي من المتاركي بيت لما من المسطح كاتتا لما اني بزنى جسر عرقك اني لراسي كمصوي شارع بلتنى شايعه اني لراسي كمصوي ولا مامي سلمت اسمي سوغابي زوري متعلق يوسف من دونه يحسبكوا بزيبر؟ أنا يبرون باشينف. هون فوتوغرافينا فيديوغرافي تمرت جمر يالو. واو. أنا كاميرا كذا بتعلو جمر يوم عرفت. ما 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 ميا. يا وبرونه متاشينف بمدرسة لا جمرات كذا لا ما نسي. سرافي. عبيد. من تحسبه على بزيبر؟ هنا تونا. ها. زاغا بزوج بلا تانية يتبقين. لا بلا تانية. أسف سف. هنا تونا نجاعريش. نايو. جبجان. تعال. አስራ አምስት ጥያቄ ተጠየቃላችሁ የመጨረሻው ጥያቄ 10 ነጥብ አለው ይሄንን ውድድር ያሸነፈ 10 ሺህ ብር ይሸለማል በመልክት መግለጽ ከአራት ጥያቄ ሶስቱን የመለሰ 100 ሺህ ብሩን ይዞ ይሄዳል ለ100 ሺህ ብሩ ግን አንድ ላይ እንደ አንድ ቤተሰብ ነው የምትፋለሙት ገዝመ አረመ አረመ በትክክል ተመልሷል ጃና ጀግና ጃና ጀናና አልተመለሰም جغلل تمبلل تمبلل يس درت مات مات بات ككل تامل سوال وندم دل دالا بلا بلا تمغب امارهت زطره من اماره اماره شكاله لبسه يونيتي غارمنت يبالال بنغراچ لي اندزي مياسوبي سلكو زي سرا الله واب فوافش يبلو زفر مافر مافر يا سكران واحد جامد جامد يس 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 دوا غراوا يا استمال سؤال رزق ارك ارك بتككل استمال سؤال ترغمو تشاچو زطرا ابستو ماسقمت زفر ياغر دارچا واحد تقدامي ويم تكتاي جانا طباقي غزمه انقلف تچانو رزق بركت نو داوا مسلموش لتمرتنا لصلو ميارغوت غزو معناتنو كبير بيرسبوچ يتوطاطو طياقيوچ حالو ودو لتنياو زور لنير نو قوقوچو اربع احادوچ خمس منم مارساتاچو مارساتو منم ايل ريمون فيلاستي ولتنياو زور لنير متيانيان باكاس لبس لبس جاغول انغول يس انغول كارس دغس يس مشابك ارك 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 مشابك با رملتاجوا مشابك سلي ارك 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 يالشي انا بابرو بررو ما بتنك أني برر من دونه باكاس كواس بدكامي بس كتير كمان سوا أدي بي بي كاتان باري بر باري براري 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 يس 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 براري كمان سوا مفتي كاليتي كاليتي يس يس لمس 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 اسعي شارم جنس جنس بابك كل سامان شوار ودسو استنى عزور كاميرا عشان بفيتو تيتن سامان لطارو عصر قوغوشو سمنت باولات نتب ليونات استنى عالوت جن يمجر شاوت اياكي عصر نتب سلمياس جن تاريك لكا ير ايشل عالمان نيوكال يمجر شاوت تاريك هاويت اياكي بولتا اچو بالمو يا مانو بيتو ستناتون مياقس ارا يلم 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 ووتي اللو قام لابيت እኛ ሞያ ተኛ እሺ ምን ሰራለ ቤት ውስጥ አንዴ ማዘርብ የሚደክማብ ጊዜ እንጀራ ጋግራ በትክክል ክብት ሰራለ ነው አፍሪካ ካርታ
ክብ የሚገርም ነው። አረ አርናቂ ነኝ እውነት። እናቱን የሚያገዝ ልጅ ያው ምርቃት ይጠግባል። ምርቃት የጠገበ ሰው ደግሞ ትልቅ ደረጃ ይደርሳል። አረ ፊታውራሪ በራሪ አባራሪ አባራሪም በራሪም ይሆናል። አባት መልሰዋል። አትጨናነቅ ነው ቃይዟል። መተማ ጫማ በትክክል ተመልሷል። እናንተ ተቃቀፉ ተቃቀፉ። እናንተ ሱሽ ባርኔጣ ገጣጣ ማን አይ ንከባብ አይ ይኸውልህ፣ ምን መሰለ ቀልዱስ ቀልድ ነው ማለት ልክልኬን እየነገርከኝ አይደለም። ምን ቀጥ ለመሰለ አባባል ነው እኔ ደበረኝ ማለት አይደለም። ገጣጣ ነው ያልከኝና እኔ እንደዚህ አይመቸኝም። ፌስ ቱ ፌስ አት ሰዞር ብነግረኝ ይሻለኛል። ፊት ለፊቴ ጥሩ አይደለም። ሞጋ ቃቃ እቃ በቃ ጎበዞች ጎበዞች ጎበዞች። እናንተ ቡድን ገብቻሉ። በቃ በጣም በጣም ነው እንትን አመላለሳችሁ። ነጋሽ አብሽ አብጃታ ሻላ ሾላ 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 ገበያው ነው። ዛፍም ነው ገበያም ነው ሾላ። ኤርታሌ ብረበል ብረሌ ገበሬ ብረሌ። አንተ እሺ ወይ እኛ አዛኝ ነን እና እናካፍላችሁ አይደለ? አው ግማሹን ያዙልን ተብላችሁ አደራለ። ካራ ማራ መራራ ጎበዝ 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 ትክክል ተመልሷል። ቆቆቹ 12 አሃዱ 14 እንግዲህ የመጨረሻው 10 ነጥብ የሚያስገኘው ጥያቄ ነው። ይሄንን ጥያቄ 10 ነጥብ ያስገኛልና ቆቆቹ መልሰው አሃዶች ከሳቱት ቆቆቹ 10 ሺህ ብር ይሸልማሉ። አሃዶች መልሰው ቆቆቹ ቢመልሱም ግን አሃዶች 10 ሺህ ብር ያሸንፋሉ። ስለዚህ ጥያቄውን ከቆቆቹ ጀምራለሁ። አቡነ አሮን መሮን አረሮ ጎረሮ ምን አረሮ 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 ጎረሮ መሮን ብቲ ይሆን ነበር አይገሩ መሮን ኩራር ብትጨ ትጀራርሽ እንደው ተወሰወስኩ ልስታት እንዴ ቆጮ ብልጮ ዶጮ አሸንፈዋል 10 ሺህ ብር ያስ ብልጮ። ፊታውራሪ ከፊት ሆኖ ጦር የሚመራ መተማ አጼ ዮሐንስ አንገታቸውን የተቀሉበት ቦታ ቡሽ ባርኔጣ አጼ ምኒልክ የሚያደርጉት ክብ ኮፍያ ሞጋ ቃቃ በዘይሴ የሚገኝ ኖራ ድንጋይ ቁልል ነጃሽ ጥንታዊ መስጊድ አብጃታ ሻላ በምዕራብ አርሲ የሚገኝ ፓርክ ኤርታሌ በአፋር የሚገኝ እሳተ ጎመራ ካራ ማራ ኢትዮጵያ ከሶማሊያ ጋር የተዋጋችበት ቦታ አቡነ አሮን ጣሪያው ክፍት ሆኖ ዝናብ የማያስገባ ቤተ ክርስቲያን። አሁን በቀጥታ የምንሄደው ሁለቱ ቡድኖች በጋራ ሆነው 100 ሺህ ብሩን ወደ ቤታቸው ይዞ ለመግባት ወደሚያደርጉት ውድድር ነው። አራት ጥያቄ በምልክት መግለጽ ይወዳደራሉ። ሶስቱን ከመለሱ 100 ሺህ ብሩን ይዘው ይሄዳሉ። ይህ የምታዩት ፖስታ ለምልክት የተዘጋጁ ጥያቄዎች ከነመልሳቸው እዚህ ውስጥ ተቀምጠዋል። መጨረሻ ላይ ዲጂታል ካላመናችሁ አናሎግ አለ ማለት ነው። አበባ አበባ አይደለም አበበ አይደለም አበሳ አይደለም አበራ አበራ አበበ አበተ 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 ግግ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 ግ
ምን ደምሰ ያያሽ ነው እናትየ እኛ አነግራቸው አጫል ማውጣ ዝም ብለሽ አሳይ ሁሉ አይደለም እና ብሏል አይደለም እሷ አይደለም ቆይት ይው እነሱ አንቺ አይደለም ናና እኔ አይደለም እሱ አይደለም እናንተ አይደለም እናንተና አይደለም ቡና አይ ገና አለ እየቆጠርክ ነው ግን አረፍ በደንብ ነው ቆጠረው እና አራ ቆጠር ፍታኝ ነው እንዴ እና ቢየኔ በየሳምንቱ እኮ ነው ለኔ ለእናንተ ዛሬ ነው የምጣችሁት ተከበሩ ቆጠሩ እሺ መጣ ቁጭ ብሎ መጣ ማንበብ እሺ አንቺ መጣሽ ጻፊ ተናገር አስተማሪ ተማሪ ተማሪ
የክላስ ስራ ዳስተር የክፍል ስራ የቤት ስራ ረጋ ብለሽ አሳያቸው በቃ ግዜው ሰጂ ከዛ ይሞክራሉ አንቺ አስተማሪ አምር ነው አንቺ ተማሪ እኔ ሳሪ ጻፊ መጻፍ ማቀበል አንባቢ እስቲው አስተዳዳሪሽ ኦኬ ዳይሬክተር መጻፍ ማየት ማንበብ መሄድ ምንድነው መልሱ ገምች ደላላ ደላላ 500 ብር ታገኛለህ ያስ የኔ መጨረሻውን ጥያቄ ከመለሳችሁት 1000 ብር ተሸላሚ ትሆናላችሁ እነሱ አይደለም እሱ እንደገና ይሁን እስቲ አረ ቶሎ ነው ምንም አረ ሞከሪ አረ ሞገድ እየሞከርን እንሞክር እንጂ ምን አንቺ በቃ አሞክሪ በቃሽ ሯ በላ 500 ብር በላው ለሽ ታይ አረ ታይ ታይ እንደቀልዳት ይው 1000 ብር ትንቀረ ሰከንድ 5 4 3 2 1 ተበልታችሁ ተመልካች ሞክ እነማ አይደለም እነ አግኝተዋለች አግኝተዋለች እነሆ እንግዲህ የተወደዳችሁ የፊደሏ ተወዳዳሪዎች አህዶችና ቆቆች እነ አህዶች 10000 ብር ተሸላሚ ሆነዋል ከቆቆች ኑሃሚን 500 ብር ተሸላሚ ሆናለች ከተመልካች ቤቲ 1000 ብር ተሸላሚ ሆነዋል የዛሬው ፊደሏ ይሄን ይመስላል ይሄን 100000 ብር የሚወስድ ጀግና ጠፋ ጠቁመዋል በ0913 610673 ለተለያዩ ጉዳዮች ወደ ዶንኪ ቲዩብ መደወል ይቻላል እጹም ድንቅ ልጆችን ለመጠቆም ግን በ0907 111151 ብቻ እየደወላችሁ የ10000 ብር ተሸላሚ ሆኑ ጠቁሙ በ15 ደቂቃ 100000 ብር መሸለም ትፈልጋላችሁ እኔ እፈልጋለሁ እጅግ ቀላል የፊደል ውድድር በዶንኪ ቲዩብ ፊደሏ ለመመዝገብ መስፈርት አለ ወይ ወላጅና ልጅ ወይ ደግሞ የምትዋደዱ ተዝናንታችሁ የምትታዝናኑ ምርጥ ጓደኛሞች መሆን አለባችሁ ለጓደኛሞች እድሜ ከ13 እስከ 18 ዓመት ብቻ እዚህ ስር ባለው ሊንክ አሁኑኑ ተመዝገቡ በፈረንጃፍ እንግሊዝኛን የምትናገሩ ዳያስፖራዎች bkingshatushow@gmail.com ጻፉልን ለኪንግ ሳይዝ ብሎግ እናንተን እየጠበቅን እዚህ ስር ባለው ሊንክ ተመዝገቡ ወዳጆቻችሁ አሉ።